ሰላም እንዴት ናችሁ ተመልካቾቼ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንደዚህ የሚያምር በጣም ጣፋጭ የሆነ ልዩ በሆነ መንገድ የተዘጋጀ ከአትክልት የሚሰራ የላዛኛ አሰራር ይዤላችሁ ነው የመጣሁት። አሁን ወደ አሰራሩ እንገባለን። አብራችሁን ቆዩ። እሺ ይሄን ምግብ ለማዘጋጀት መጀመሪያ ላይ የሚያስፈልጉን ነገሮች ሽንኩርት፣ ዝኩኒ፣ ኦበርጂን፣ ቲማቲም እና የፈረንጅ ቃሪያ ናቸው። መጀመሪያ ሽንኩርቱን ከትፈን የምንሰራበት መጥበሻ ነው የምንጠቀመው። እዚህ ጋር አድርገን ዘይት እንጨምራለን። የምትጠቀሙበት ድስትም ይሁን መጥበሻ ኦቨን ውስጥ ሊገባ የሚችል ነገር ቢሆን ይመረጣል። ከዛ ቲማቲሙን ከትፈን ድቅቅ አድርገን እንደዚህ ከትፈን እናደርጋለን። ቲማቲምም ፍሬሽ ቢሆን ይመረጣል። እና የቲማቲም ድልህ ነው ይሄ ለከለር ያክል ነው እንጂ የግድ አስፈላጊ አይደለም። ከዛ የፈረንጁን ቃሪያ የፈለገው ከለር ቢሆንም ችግር የለውም። እንደዚህ እሱንም ድቅቅ አድርገን ከትፈን እንጨምርና እናቅሏለዋለን ለ1-2 ደቂቃ። ከዛ ጦሲኝ ፍሬሹ ካለን ከሌለንም ደረቁም ቢሆን ምንም ችግር የለውም እናደርግበታለን። ከዛ ቤሌፍ 1-2 እዚህ ጋር ፓፕሪካ ወይንም ትንሽ በርበሬ ማድረግ ትችላላችሁ ከፈለጋችሁ። ከዛ ነጭ ሽንኩርት 1 የሻይ ማንኪያ ወይ 1-2-3 ራስ ድቅቅ አርጋችሁ ከትፋችሁ ጨው እንዳስፈላጊነቱ፣ ቁንዶ በርበሬ ትንሽ፣ ከዛ ሁሉንም እሳቱን ሚዲየም ላይ አድርገን እንደዚህ ጥብስ እናደርገዋለን። ከዛ ደብል ክሬም ይሄ ዊፒንግ ክሬም ማለት ነው፣ እሱን ግማሽ ኩባያ እናደርጋለን። እሱን ካደረግን በኋላ 1-2 ደቂቃ ትንሽ በእሳቱን ቀንሰን እናንተ ከትከውና አሁን ደግሞ ወደ ሌላው ስራ እንገባለን። እዚህ ጋር ሞzzarella ነው ማሳያችሁ። እኔ በአጠቃላይ 3 ነው የተጠቀምኩት፣ 3 ፓክ እንደ እቃችሁ ስፋት ማለት ነው እንደምታበስሉበት። እነዚህ ኩኒውን እንደዚህ በስሱ ስላይስ እናደርገዋለን። ኦበርጂንም እንደዛው በተመሳሳይ መልኩ ስስ ለማድረግ እንሞክር በቻልነው መጠን። ከዛ ሞzzarellauንም እንደዛው ስላይስ እናደርገዋለን እና መጨረሻ ላይ ቲማቲማችንም እንደዛው ስላይስ አድርገን ከዛ ይሄንን ቅመም እናዘጋጃለን ለብቻው። ኦሊቭ ኦይል፣ ጦስኝ ደረቁ፣ ቁንዶ በርበሬ፣ ጨው ጨዋና ብዛ ቅድምን ስላደረግን። ከዛ ይሄ ደረቅ በሶ ብላ ነው አንድ ላይ አድርገን ሁሉንም እንደዚህ እናዋህደዋለን። ከዛ ሶሳችንን እናቀርብና ይሄ ቅድም የከተትነውን ቤሊፉን እናወጣዋለን። ብንተውም እዛው ምንም ችግር የለውም። ከዛ የቬጅተብሉን ቅድም ስላይስ ያደረግነውን ከያንዳንዱ እንደራርበዋለን። ኦበርጂን፣ ዝኩኒ፣ ሞzzarella እና ቲማቲሙን አድርገን በተመሳሳይ መልኩ ዙሪያውን እንደረድራቸዋለን። እንዲቀልልን ለአሰራር መክተፊያችን ላይ እንደዚህ ደርድረን መጀመሪያ ማስቀመጥ ደራርበን ማለት ነው በቅደም ተከተል። ከዛ እንደዚህ መጥበሻችን ላይ ሶሱ ላይ ከላይ ምንም ማልበስ አያስፈልግም። ዝም ብለን እንደዚህ ዙሪያውን እንደረድረዋለን። ከዛ ቅድም ያዘጋጀነውን ድሬሲንግ በኦሊቭ ኦይል ማለት ነው ከላይ እናፈስበታለን በደንብ ከጥግ እስኪዳረስ ድረስ።
ይሄን ካደረግን በኋላ ኦቨናችንን 180 ዲግሪ ሴልሺየስ ላይ እናሰማውና ለ90 ደቂቃ እናበስለዋለን። የመጀመሪያውን 60 ደቂቃ በሲልቨር ፎይል እንደዚህ ሸፍነን 30ውን ደቂቃ ደግሞ ሲልቨር ፎይሉን አንስተን እናበስለዋለን። ከ90 ደቂቃ በኋላ እንደዚህ በጣም ቆንጆ ሆኖ በስሏል። በጣም ከምትጠብቁት በላይ በጣም ጣፋጭ ነው ይሄ ምግብ። እኔ ወድጄዋለሁ። ይሄን ከሰራችሁ በኋላ ሁለተኛ በሌላ መንገድ ላዛኛ አትሰሩም። የቬጅተብል እና ትወዱታላችሁ፣ ሞክሩት። ይሄን ቪዲዮ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ አትርሱ። አዳዲስ ቪዲዮም ስሰራ ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ተጫኑ። እስካሁን ስለተከታተላችሁን ሁላችሁንም አመሰግናለሁ በጣም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ